አቀባበል ስለሚኖር ስለሚችል በተቻለ መጠን አለመጨባበጥ ቅርብ እንድንክ ያለማድረግ በሽታው ግን በማስቲካ ነው እንደሚመጣ እና ለሽማግሌው አንተ አለ አይደል? አረ እንደውም ኮሮና ሳይዛቱል አልቀረም። አንተ ተው። ስብዓት ለወልድ መንፈስ ቅዱስ። አንተ በስመ አብ በል። አሁንም ስለ ሰርጉ ነው የምታስበው? ሰርጉ ምን ሆነ? ምን አድርገሽ ነው ስብሰባ የተጠራን? እንዴት ነው ማርገዜን ሳያቅ መውለዴን ሳይሰማ ምን ኖረው? ይሞታል። ከመቼ ወዲህ ነው እንዲህ ለዲግሪ ፔፐር ብለህ መስራት ክፍለ ሀገር ድረስ ሄዱ ምንድን ነው? ወዲሁ ያልተጠነቀቀ ነገ እህል ሲያልቅስ። አረ ጤነኛ ሆኖ አያውቅም። ምንድን ነው የሆነው? ምን ተፈጠረ? ምን ይላል ይሄ? ቤዛ! አንቺ ቤዛ! ሰላም ጤና ይስጥልኝ ተመልካቾቻችን። ይህ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ከአዲስ አበባ ስቱዲዮ ነው። የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ብልሊ ባዩ ነኝ። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከምርጫ ጋር ተያይዞ በሕገ መንግሥት ውስጥ የሚተረጎም ነገር የለም ሲሉ ተናገሩ። ርዕሰ መስተዳደሩ አሁን ለተፈጠረው ችግር በመንግስት በኩል ቀርቦ ተወካዮች ምክር ቤት የጸደቀውን ውሳኔ ተቀባይነት የለውም ብለዋል። የትግራይ ክልል የራሱን ምርጫ ቦርድን ባሳተፈው ሁኔታ እንደሚያከናውነው ነው ያስታወቀው። ዶክተር ደብረጽዮን ከመስከረም በኋላ በፌደራል ደረጃም ሆነ በክልሎች አሁን ያሉት መንግስታት የስልጣን ግዚያቸው ስለሚያበቃ ህጋዊ ስለማይሆኑ ምርጫ ማድረግ ወሳኝ ነው ብለዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የህግ ባለሙያ የሆኑት አቶ ታገል በዚህ ስቱዲዮአችን ጋብዘናቸዋል። መታሰቢያ ቀጸል አነጋግራቸዋል ላይ ተከታትለን እንመለስ። እሺ ተመልካቾቻችንና አድማጮቻችን አጠገባችን አቶ ታገል ንስሯሉ። አቶ ታገል የህግ ባለሙያ ናቸው። በጥብቅናውም በዳኝነቱም እንዲሁም በማማከር አገልግሎት ላይ ያሉ ባለሙያ ናቸው። ዛሬ በእነዚህ ጥያቄዎች ላይ ምላሽ ይሰጡናል። እጅግ በጣም እናመሰግናለን አቶ ታገል። እኔም እጅግ አመሰግናለሁ። እሺ እንግዲህ በሀገር አቀፍ ደረጃ የታወጀውን የአስቸኳይ ጊዜ አዋጅ ወደ ጎን በማለት አንድ ክልል በራሱ መንገድ መንቀሳቀስ ይችላል ወይ? እንግዲህ አስቸኳይ ጊዜ አዋጁ ያው በፌደራል ደረጃ የወጣ ነው። ያ ማለት የክልል መንግስቱንም የሚመለከት ነው፣ ክልሎችንም ይመለከታል። ይሄንን በአስቸኳይ ጊዜ አዋጅ ውስጥ የተመለከቱ ድንጋጌዎችን በመተላለፍ ራሱ በራሱ ሊንቀሳቀስ አይችልም፣ በፍጹም አይችልም። ምክንያቱም ይሄ የሚመለከተው ሁሉንም ስለሆነ ማለት ነው። በፌደራል ደረጃ የወጣ የአስቸኳይ ጊዜ አዋጅ ነው። በአስቸኳይ ጊዜ አዋጁ ላይ የተጠቀሱ ደንቦች፣ መመሪያዎች ይህን አድርግ ይህን አታድርግ የተባሉ ሊደረጉና ላይደረጉ የሚገባቸው ጉዳዮች የተጠቀሱ አሉ። እነዛን መተላለፍ ተገቢነት የለውም። በክልል ደግሞ ልክ በክልል መንግስት ደረጃ ደግሞ የተቀመጠ አካል ሲሆን ይህን ነገር ትንሽ ከበድ ያደርገዋል። ምክንያቱም ናቶን ለአንድ አንቀጽ ይህ አስቸኳይ ጊዜ አዋጁን ብቻ አይደለም አጠቃላይ አብዛኛዎቹን የህገ መንግስቱን ድንጋጌዎች መጣስ ነው የሚሆነው፣ ከነሱ ጋር መቃረን ነው የሚሆነው። ከምርጫ ጋር ተያይዞ በህገ መንግስት ውስጥ የሚተረጎም ነገር የለም ሲል የትግራይ ክልል ተናግሯል። ይሄ እንዴት ነው? ትክክል ነው? በህገ መንግስት ውስጥ እንዴት መሰለሽ፣ አሁን ይህንን ነገር የተቀመጠ የጊዜ ገደብ አለ። አሁን የስልጣን ዘመኑ የምክር ቤቱ የስልጣን ዘመን 5 ዓመት ነው ተብሎ ተቀምጧል። የ5 ዓመት የተቀመጠው ደግሞ በመደበኛ ሁኔታዎች ውስጥ ነው፣ ምቹ በሆኑ በተመቻቹ ነገሮች ውስጥ በየ5 ዓመቱ ምርጫ ይካሄዳል ተብሏል። ያ ማለት በየ5 ዓመቱ የተመረጠው መንግስት እድሜው ያበቃና ሌላ ምርጫ እየተካሄደ የህዝቡን ያገኛ ሌላ ተመራጭ አካል ይገባል ማለት ነው። ነገር ግን ይህ እንዳይካሄድ በዚህ ሰዓት የምርጫ የማካሄድ ስልጣን የተሰጠው ምርጫውን የሚመራው አካል የምርጫ ቦርድ ምርጫ ማካሄድ አልችልም ብሏል። ኦፍኮርስ ግልጽ በሆነ ጉዳይ ነው። ይህ ኮቪድ-19 ይህ በሽታ መጥቷል። ይህንን ወረርሽኝ እያለ ምርጫ ማካሄድ የሚቻልበት ሁኔታ የለም። ናቶን ይሄ ለእኛ ብቻ ሀቅ አይደለም፣ ዓለም አቀፋዊም ነው። በእኛ ሁኔታም ስታይ አስቸጋሪ ነው። ስለዚህ ይህንን ባለበት ሁኔታ ላይ ምንም የሚተረጎም ነገር የለም ብሎ ለማለት በጣም እጅግ አስቸጋሪ ነው። እንዴ ምንድን ነው የሚደረገው? እሺ 5 ዓመቱ አለፈ፣ ምርጫ ማካሄድ አይቻልም።
ስለዚህ ይህንን ነገር መወሰን ያለበት ስልጣን የተሰጠው አካል አለ መተርጎም ስልጣን የተሰጠው አካል ያንን ነገር እንዴት እናደርገው ብሎ ያቀረቡለትን ኩኔታ የተወሰነ መስጠት መቻል አለበት ሙሉ ለሙሉ የቃለ ጉባኤ ሚኒቱን ይሄ የገ መንግስቱን ባላይም ራሳቸው እኮ በተሰበሰቡበት ስብሰባ ላይ አንድ ስብሰባ ላይ ሳየው ይሄንን እንትን አንድ ማነች ምክር ቤቱ አባል ተክሷል ምን ብለው ተክሷል ያቺ የቃሏ ራሱ እቺ ይሄን እንደዚህ አይነት ችግር ቢፈጠርስ ምን እንሆናለን ሲባል ሚኒታቸው ላይ ቃለ ጉባኤው ላይ አይ በትርጉም ይታያል ብለው ያለፉበት ሁኔታ አለ ያው ኦፍ ኮርስ አንድ ህገ መንግስቱ ትርጉም ሲታይ ይሄ ቃለ ጉባኤውም የሚታይበት ሁኔታ ስላለ ያንን አይተው እንትን የሚሉበት መንገድ ነው ስላለ ስለዚህ ትርጉም አያስፈልገውም የሚለው እንደው ያው አንዳንዴ እንደው ይቅርታ አድርግልኝና ቃሉን ለመጣቀም ያው የትቢት ነገር ያው ይሄን እኔ ከኔ በላይ ማን አለ የማለት አይነት ነገር ነው የሚሆነውና አስቸጋሪ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ህገወጥ መሳሪያ አዘዋዋሪዎችን በቁጥጥር ስር ለማዋል ሁሉም ሰው እንዲተባበር ጥሪ አቀረቡ ባለፉት ጥቂት ወራት ህገወጥ የጦር መሳሪያ አዘዋዋሪዎችን ተከታትሎ በመያዝ ረገድ አኩሪ ስራ ተሰርቷል ብለዋል ዶክተር አብይ ከክልል አመራሮች ጋር በህገወጥ መንገድ የጦር መሳሪያ የማስገባትና የማዘዋወርን ለመክታት የሚቻልበት ሁኔታ ላይ መወያየታቸውንም ተናግረዋል ከዚህ ጋር ተያይዞ ወደ ሀገር ውስጥ የሚገባውን የመሳሪያ ዝውውር በአግባቡ ለመክታትና ህገወጥ መሳሪያ ዘዋሪዎችን በቁጥጥር ስር ለማዋል የሁላችንም ስምሪት ይጠይቃል ሲሉም በፌስቡክ ገጻቸው ላይ አስፍረዋል በተያያዘ ዜና ሁሉም የዓለም ሀገራት ተባብረው የኮሮና ወረርሽኝን ለመከላከል በዘመቱበት ወቅት መቀሌ የመሸጉ ቡድኖች ምርጫ ይካሄድ ማለታቸው ሙሉ በሙሉ ጤነኛ ከሆነ ሰው የሚጠበቅ አይደለም ሲሉ የብልጽግና ፓርቲ ጽፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ጉዳዮች ዘርፍ ኃላፊ ዶክተር አለሙ ስሜ ተናገሩ። ጎበዜ ሲሳይ ተጨማሪ አለው። የብልጽግና ጽፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ኃላፊ ዶክተር አለሙ ስሜ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት አስከፊው ዓለም አቀፍ ወረርሽኝ ሀገራችንን ከፍተኛ ስጋት ውስጥ በጣለበት በዚህ ፈታኝ ወቅት መቀሌ የመሸጉ ቡድኖች የሚሰጡት መግለጫ ሙሉ በሙሉ ጤነኛ ከሆነ ሰው የሚሰጡ ስለመሆናቸው ጥያቄ የሚያጭሩ ናቸው ብለዋል። በዚህ ወቅት ምርጫ ይካሄድ የሚለው ሐሳብ አንዱ ማሳያ ነው ብለዋል። በዚህ የዜጎችን ህይወት ለማትረፍ ክልከላዎች በበዙበት መላው ህዝባችንን በሽታው ከፈጠረው ከፍተኛ ስጋት የተነሳ ፍራትና ጭንቀት ውስጥ ባለበት ሁኔታ ምርጫ ይደረግ የሚለው ሐሳብ እኔ ከሞትኩ ሰርዶ አይብቀል ነው ብለዋል ዶክተር አለሙ። የነርሱ የህዝብ ተቆርቋሪነት በስልጣን ላይ ስካሉ እንጂ ስልጣን የሚያጡ ከመሰላቸው የሀገር ደህንነትም ሆነ የህዝብ ጤንነት ምናቸውም እንዳልሆነ ተግባራቸው አመልካች ነው ሲሉ አክለዋል። ይህንን መሰል ሐሳብ የሚሰነዝረው የመቀሌው ስብስብ ሁሉ ነገር የነበረው አሁን ግን ሁሉ ነገር ያጣ የከሰረ ፖለቲከኞች ስብስብ ነው ያሉት ዶክተር አለሙ የከሰረ ፖለቲከኛ ስብስብ ደግሞ አመዛዝኖና ሰከን ብሎ ማሰብ የሚጎድለው መሆኑን ማሳያ እንደሆነ አመልክተዋል። ይህ ሂደት እብሪት የተሞላበት ሐሳብም በኢትዮጵያ ህዝብ ተሸንፎ በአንድ አካባቢ ተሸጉጦ ያለ ትልቅ የፖለቲካ ክስረት የደረሰበት መሆኑን መገንዘብ ያስፈልጋል ብለዋል። ዋናው ጉዳይ ምርጫው ይደረግ ወይም አይደረግ የሚል አለመሆኑን የሚናገሩ ዶክተር አለሙ በህጉ መሰረት ምርጫ ለማካሄድ የሚጀምረውና ምርጫን የሚያስፈጽመው በምርጫ ቦርድ አማካኝነት የፌደራል መንግስት በመሆኑ የፌደራል መንግስት ምርጫ አይካሄድም የሚል ውሳኔ በማሳለፉ ምርጫ እንደማይካሄድ ገልጸዋል። የነዚህ አካላት አካሄድና አቋም ግን ምን ያህል ለህዝብ ደህንነት ግድ እንደሌላቸው በተግባር የሚያሳይ መሆኑን እነርሱ ስልጣን ላይ እስከቆዩ ብቻ ለህዝብ ሐሳብ ነን እንደሚሉ የእነርሱ ስልጣን ጥያቄ ውስጥ ሲገባና የስልጣናቸው ጊዜ የሚያጥር መስሎ ከታያቸው የህዝብን ጤንነት አደጋ ላይ ቢወድቅም እንኳ እኛ መመረጥ አለብን በሚል የሚሰሩ መሆናቸውን በተግባር ያረጋገጡበት መሆኑንም አስረድተዋል። ህወሓት ቀድሞ መፎከሪያው ህገ መንግስቱ የነበረና አሁን ይህንን የመጫወቻ ካርዱን የተነጠቀ ስብስብ መሆኑን የጠቆሙ ዶክተር አለሙ ስብስቡ በአሁኑ ወቅት መቀሌ ላይ ሌላ መደበቂያ መሸፈኛ እየፈለገ ያለ ስለመሆኑም ተናግረዋል። ዶክተር አለሙ እንደገለጹት ስብስቡ በአሁኑ ወቅት መጫወቻ እያደረገ ያለው የትግራይን ህዝብ መሆኑንና የህዝቡን ምሽግነት የፈለጉትም ለጊዜውም ቢሆን ያድነኛል፣ ወንጀለኛ ልያስ ሲመጣ የትግራይ ህዝብ ተደፈረ ብዬ ቀስቅሼ ከችግሩና ከተጠያቂነት አልፋለሁ፣ ለውጡንም ለማዘግየት እጠቀምበታለሁ ብሎ ስለሚያስብ መሆኑንም አስረድተዋል። በዚህ መልኩ በምሽግነት የመረጠውን ህዝብ ለስልጣኑ ሲል ጤንነቱን አደጋ ላይ በሚጥል መልኩ ምርጫ አካሂዳለሁ ማለቱ ደግሞ ከራስ በላይ ንፋስ እንዲሉ ለራሳቸው ስልጣን ካገኙና እነርሱ መኖር ከቻሉ ህዝቡ ለእነርሱ ምንም እንዳልሆነ ያስመሰከሩበትና ለህዝቡ ያላቸውን ግደለሽነት ያረጋገጡበት መሆኑንም ተናግረዋል።
وهات يدرس بتن يمورال ودكات الناي بولتكا كيسارة لما كاكاس يميسرا أجرنم حزبنا ما صار لفوسات أطولنا واجاي مياس كفلنا يا دكتور عالمو لك أهوني حزبنا إن النتادة قالت رو مرتش أكيد على هندا مراينت حزبنا ما أجرنم واجاس كفلون بهون كيسارة ولما كاكاس يتنكسر قسمهم أقوموال عند دكتور عالمو ما برايا يه وهات نهساب يميجزام هنا يشجع جرمان جست ما قاقو مع اللبتي يميرو هايلوش كزيك أدمش بارينا جنيت أسونات شبروس ياسرات شونا ከሀገር ሲያሳደዳቸው የነበሩ ፓርቲዎች ባቋራጭ ስልጣን ለማገኘት ሲሉ በህወሓት ስር የተሰባሰቡ ናቸው እነሱ የትንፍጭው ዱቄቱን አምጪው እንዲሉ ቀድሞ ሲገፋቸውና ሲያሳደዳቸው በነበረው ህወሓት በኩልም ሆነ በየትኛውም ይምጣ ስልጣን ብቻ ይምጣ ብለው የሚንቀሳቀሱ ቁም ነገራቸው በግርግር ስልጣን ማያዝ እንጂ የሀገር ሉዓላዊነትና የህዝብ ደህንነት ያልሆነ ህገ መንግስትና የህገ መንግስት መርህ ግድ እንደማይሰጣቸው በግልጽ ያሳዩበት አጋጣሚ ሆኗል ብለዋል ዶክተር አለሙ አክለው መቀሌ መሸጉ ኃይሎች አሁን መንግስት ውጥረት ላይ دورنا تنش كفتة تايتوال بميل أقات أميوم إنيان سلط الله إسكاوت تاندرس أقرم يهزب دهنتم هقا منقستم قدالي قباب ميل مرهن نافل سفنا يمين قساق قسوهاي لوچ بمهونات شو عندلاي يسرون دارلوم أسرد توال يه كوفيد أسرازدن ورشن يلا مكلاكل يوت أوناواج تسو بتغنيو قلل سبوچ لاي فرد بيت وساني ما سالفون يه بنشانقل كموز የማንዱራ ወረዳ ፍርድ ቤት አስተዋቀ በግልገል በለስ ከተማ አዋጁን ተግባራዊ በማድረግና የቫይረሱን ስርጭት ለመከላከል በተቋቋመው ግብረ ኃይል አማካኝነት በተደረገው ክትትል አዋጁን የሚጣረሱ ተግባራትን ሲያደርጉ በተገኙ አካላት ላይ ነው ውሳኔ የተላለፈው በዚህ መሰረት ባለ ሆቴሎችና ባለ ምግብ ቤቶች ተገቢ ያልሆነ የዋጋ ጭማሪ በማድረግ የተገልጋይ ወንበር አጠጋግተው ያስቀመጡና የሰራተኞች ደንብ ልብስ ባለማሟላታቸው ቅጣት ውሳኔ ተላልፏል በተመሳሳይ ጫትና ሽሻ ሲያስጠቅሙ የተገኙና ከተፈቀደው በላይ ትርፍ የጫኑ የባጃጅ አሽከርካሪዎች ላይ ቅጣት ውሳኔ እንደተወሰነባቸው የመተከል ዞን ኮሙኒኬሽን መምሪያ አስታውቋል በአዲስ አበባ ኑሯቸውን በጎዳና ላይ ያደረጉ ዜጎች በኮሮና ቫይረስ ዙሪያ በቂ የሆነ የግንዛቤ ማስጨበጫ እየተፈጠረልን አይደለም ሲሉ ተናገሩ መንግስት በጎዳና ላይ ያሉ ዜጎቹን ሊታደግ ይገባል ሲሉም ጠይቀዋል የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ በበኩሉ ከሚመለከታቸው አካላት ጋር በመተባበር ከጎዳና ላይ የማንሳት ስራ እየሰራ እንደሆነም ለይሳ ተናግሯል ተጨማሪ አለ ايه ጓንት ሳኒታይዘር ምናምን የሚባሉን ነገር እኛ በፈጣሪ ኃይል እንጂ ያለን እስካሁን ድረስ ጤናችን እንዴት እንደምንከላከለ ኮሮና እንዴት እንደሚተላለፍ ምናምን ነገር በአንዳንድ በራሪ ወረቀቶች ወይም በጋዜጣ ምናምን ካልሆነ በስተቀር ምንም የምንረዳበት ነገር የለም የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ ኑሯቸውን በጎዳና ላይ ያደረጉ ዜጎች መንግስት ቫይረሱን ለመከላከል የግንዛቤ ማስጨበጫ እየሰጠን አይደለም ይላሉ እኛ እዚህ ጋር ምንም እናቀው ነገር የለም ስለመራራቅ እንዴት እንደሆነ ግንዛቤ ወርዶ የሚሰጠን የለም ጤናችን አጠባበቅ ሚዲያ እንዴት ነው የምንከታተለው ቆሻሻ ቆሽሸን ስለሆነ የምንኖረው ሚዲያ እንኳን ለመከታተል ወደ አንዱ ካፌ ጠጋስን ይሸሹናል እና ወርዶ እንኳን ከእንዲ መረጃ ምናምን የሚሰጠን ሰው የለም እንዲያነሳን ነው የምፈልገው ያው እየተጎደን ነው በጣም ምግብም አተናል በዛ ላይ ስንቀፍልም ያባረሩን ነው ዱላ ከማድረግ ይቀል የሆነ ብንማማርስ ወይ እንደዚህ ተራራቁ ዱላም እኮ መነካካት አይመጣል አይደለም ያ ነገር ከመሆን እነሱ ቢነገራችሁስ የሆነ በጎ ፈቃደኞች እኮ አሉ እነሱ መተው እንኳን እንደዚህ ግንዛቤ ማስጨበጫ ቢሰጡንስ የግዴታ ለሀብታሞች ብቻ ነው ጎዳና ተዳዳሪ ህዝብ አይደለም የቫይረሱን ስርጭት ለመከላከል ሲባል ሆቴሎች በመዘጋታቸው የምግብ አገልግሎት ማግኘት አልቻልንም ያሉት የጎዳና ተዳዳሪዎቹ በተለያየ ሰዓት የጸጥታ አካላት የሰባዊ መብት ጥሰት ያደርሱብናል ብለው መንግስት ከጎዳና ላይ ያንሳን ሲሉም ተማጽነዋል ዱላ መመታትም አለ መኪና ስር መግባት አለ ብዙ ነገር አለ እና እኛ ብዙ የተበደልን ነው መንግስት ባነሳም በጣም ደስተኛ ነን እና አሁን ዝናብም እየበደለን ነው በረንዳ ነው የምናድረው ብዙ ጊዜ ልብስ የለም ምን የለን እራብ በቃ መሞቻችን ስለሆነ መንግስት ሆነ ነገር ባያረግልን ደስተኛ ነን ማብራት እየገባን ሸቅለን ነው ምንበላ እሱንም ፖሊስ እያባረረን ነው እና እየበደለን ነው ፖሊስም ህፃን አሉት በጣም እየተጎዱ ነው እኛ ሳንሆን ማለት ነው እና ሴት ልጆች ደግሞ በጣም እየተጎዱ ነው መደፈር አለ ብዙ ነገር አለ ኢሳት ያነጋገራቸው አዲስ አበባ ሰራተኛና ማህበራዊ ቢሮ ምክትል ኃላፊ አቶ አለሙ አሰፋ በበኩላቸው ዜጎቹን ከጎዳና ላይ ለማንሳት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር እየተሰራ መሆኑን ገልጸዋል
ልክ ወረርሽኙ እንደተከሰተ ጎዳና ላይና በአስሩም ክፍለ ከተሞች ባደረግናቸው የመረጃ ማሰባሰብ ሂደት ወደ 16000 የሚሆኑ ጎዳና ተዳዳሪዎች ለዚህ ችግር ሊጋለጡ እንደሚችሉ መረጃውን ማግኘት ይችላል። ከዛ ውጭ አረጋውያን አሉ ጎዳና ላይ ያምሩ ሆማን ዜጎች አሉ ያምሩ ሆማን ይሆኑ እንደዚህም ደግሞ ነፍሰ ጡር እናቶችና ህፃናት አሉ። ያው በጥቅሉ እነዚህን አቅፎ እስከ 16000 የሚሆኑ አሁን ላይ በዚህ ወረርሽኝ ምክንያት አስቸኳይ መነሳት ያለባቸው ዜጎች እንዳሉ ጥናት ላይ ነው የደረሰው ማለት ነው። በአለም ባንክ የሚደገፍ ፕሮጀክት 8 የኒጆች አሉን 4130 ህፃናትን የሚያነሱ ከኮሮና በፊት የነበራቸው አፈጻጸም ዝቅተኛ ነበር ከክፍያ ከመንጋ በተያዘ። ሌላ ደግሞ በአሁንም አረጋ ወደ 3700 አረጋውያንና ነፍሰ ጡርናቶችን እንደዚሁም ደግሞ ህፃናትን ያዙናቶችን የሚያነሱ 5 ድርጅቶች ተፈራርመናል። ግንዛቤውን በተመለከተ በነግራችን ላይ አሁን አይደለም መስራት የተጀመረው። ምናልባት ምንድነው የጎዳና ባህሪ አንድን የጎዳና ተዳዳሪ አንድ ቦታ አታገኘው። 1200ዎቹን ልጆች ስናነሳ አንድ ጉድጓድ ውስጥ 80 ልጆች ነው ያገኘነው። እሱም በፖሊስ ጥቆማ ነው ባለንኛ እየሰራንበታል ባለው መንገድ። ግን ጎዳና ሌላው እንዳልኩ በጣም አሳሳቢ የሚያደርገው ነገር ዜጎች መብታቸው እንዲጣስ እድል ይፈጥራል። ፎር ዳት ማተር ፖሊስም ላይሆን ይችላልኩ አንደኛ በራሳቸው በጎዳና የሚደፈራሉ። ማንኛውም ሰካራም ደግሞ ጎዳና ላይ ስላገኛቸው ብቻ ደፍሯቸው ቤቱ ሊገባ ይችላል። በመጨረሻም የውጭ ዜና። በአፍሪካ ስካውን ድረስ የኮቪድ-19 የተያዙ ሰዎች ያልተገኘባት ሌሰቶ ትላንትና ማግኘቷን በይፋ አስታወቀች። ሀገሪቱ ምንም አይነት የኮሮና ቫይረስ መመርመሪያ መሳሪያዎችም እንደሌሏት ተናግራለች። አባታይሉ ተጨማሪ መረጃ አለው። የአፍሪካ በሽታ መቆጣጠሪያና መከላከያ ማዕከል ያወጣው መረጃ እንደሚያሳየው በአሁኑ ሰዓት በአፍሪካ በኮቪድ-19 የተጠቂዎች ቁጥር ከ70000 በላይ ደርሷል። በሌላ በኩል ወረርሽኙ በጥር ወር ወደ ሀገሪቱ ሳይዛመት የዓለም የጤና ድርጅት በተለይም ደካማ የጤና ስርዓት ባላቸው ሀገራት ከተሰራጨ እጅግ እንደሚያሳስበውም ስጋቱን ገልጾ ነበር። እስከ ቅርብ ጊዜ ታዲያ በአፍሪካ አንድም በቫይረሱ የተያዘ ሰው አላገኘንም ሲሉ ኮሞሮስና ሌሴቶ ሲናገሩ ቆይተዋል። ይበንድ እንዳለ ሀገራት የቫይረሱን ስርጭት ለመግታት የተለያዩ እርምጃዎችን ቢወስዱም ከዕለት ወደ ዕለት ግን በኮቪድ-19 የሚያዙ ሰዎች ቁጥር እጅግ እየጨመረ ይገኛል ይላል የዓለም የጤና ድርጅት። አሁን ላይ ታዲያ በአህጉሪቱ የኮቪድ-19 ቫይረስ እንዳልተከሰተባት ስትናገር የነበረችው ሌሴቶ አዲስ ተጠቂ እንዳገኘች በትላንትናው ዕለት ይፋ አድርጋለች። በዚህም ሀገሪቱ የመጨረሻ አፍሪካዊ ሀገር ሆናለች ማለት ነው። በሌላ በኩል ሀገሪቱ ከ11000 በላይ ሰዎች በወረርሽኙ የተጠቁ ባሉባት ደቡብ አፍሪካ የተከበበች እንደመሆኗ መጠን ለብዙዎች ጥያቄ ፈጥሮ ነበር። የሀገሪቱ የጤና ጥበቃ ሚኒስቴር ወደ ደቡብ አፍሪካና ሳውዲ አረቢያ ጉዞ ባደረጉ 81 ሰዎች ላይ ምርመራ እንዳደረገና በዚህም በቫይረሱ የተያዙ ሰዎች መገኘታቸውን አረጋግጫለሁ ብሏል። በደቡብ አፍሪካ በመቶ ሺዎች የሚቆጠሩ የሌሴቶ ዜጎች በስራ ላይ እንደሚገኙም አስታውቀዋል። ሁለቱ ሀገራት በመጋቢት መጨረሻ ላይ በጣሉት የእንቅስቃሴ ገደብ ድንበሮቻቸውንም ዝግ አድርገው ቆይተው ነበር። ይበንድን ሌሴቶ ታዲያ የኮሮና ቫይረስ መመርመር የሚያስችሉ ግብዓት የሌላት እንደሆነ ገልጻ ወደ ደቡብ አፍሪካ እየላከች ምርመራ እንደምታደርግም አስታውቃለች። የሀገሪቱ የጤና ሚኒስትር እስካሁን ድረስ በኮቪድ-19 ቫይረስ ምርመራ እንዲደረግ 597 ናሙናዎችን ወደ ደቡብ አፍሪካ መላካቸውንና ከዚህም ውስጥ 295 የሚሆኑ ሰዎች ነፃ መሆናቸው ተረጋግጧል። 301 ደግሞ አሁን ውጤታቸውን በመጠባበቅ ላይ እንደሚገኙም አስታውቀዋል። ዘገባው የቢቢሲ እና የኤፍፒ ነው። ተመልካቾቻችን፣ ከኢሳት አዲስ አበባ የሰዓቱ ዜናዎች እስካሁኖቹ ነበሩ። ከቀሪ የኢሳት መሰናዶች ጋር በያላችሁበት መልካም ቆይታ። ተባበርን ከተጋገዝን ይሄን ጊዜ እናልፈዋለን። ሞገደኛ አሽከርካሪዎች አደጋ እንዳያደርሱ እኛ የግድ መውጣት አለብን። እናንተ ግን ቤታችሁ ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ ያልፋል። የጎዳና ላይ ንግድ እንዳይስፋፋና መሬት በህገወጦች እንዳይወረር እኛ
የግድ መውጣት አለብን። እናንተ በቤታችሁ ጠብቁን። ተተባበር ተተጋገዝ ይቀንም ያልፋል። ታካሚዎች በፍጥነት እንዲያገግሙና የሕክምና ማዕከላት እንዳይጨናነቁ እኛ የግድ መውጣት አለብን። እናንተ ቤታችሁ ጠብቁ። ተተጋገዝንና ተተባበር ይህን ጊዜ ያልፋል። የአገርን ዳር ድንበር ለማስከበር የበረሃው ሐሩር ሳይበግረኝ እኔ ውጭ መውጣት አለብን። እስከዚያው እናንተ ቤት ጠብቁ። ከተባበርን ከተጋገዝን ይህም ጊዜ ያልፋል። ሕገ ወጦች በሽታን አይፈሩም። ሕግን ለማስከበር እኛ የግድ መውጣት አለብን። እናንተ ግን በቤታችሁ ጠብቁን። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። ወቅታዊ መረጃ በፍጥነት ለማድረስ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበርን ከተጋገዝን ይህን ጊዜ እንሻገራለን። እነሱም ቤተሰብ አላቸው። ለእኛ ሲሉ ግን መውጣት አለባቸው። እኛ ደግሞ ቤት እንጠብቃቸው። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። የጤና ባለሙያዎችን ምክር በመስማት ልክ እንዳድዋው ለኮሮና ወረርሽኝ እጅ አንስጥ። ሞካ ፊልም ፕሮዳክሽን። ኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቅድስ ተሰፋ ነኝ። ኢሳት የኢትዮጵያ ሕዝብ አይንና ጆሮ ሆኖ ጉዞውን ይቀጥላል። ኢሳት የሮ ካሜኑ ኢጃፍ ጉረው መታተይ ተጃጅለ ከኑሳ ኢትፉፋ ኢሳቲን ሆርዶፋ ኢሳቲን ገርጋራ ኢሳት አሁንም የኢትዮጵያ ሕዝብ አይንና ጆሮ ሆኖ ጉዞውን ይቀጥላል። ኢሳት ልሳን ህዝብ ኢትዮጵያ እዩ። ኢትዮጵያ በብዙ መልኩ ተፈተናለች። ኢሳትም እንዲሁ፣ ምክንያቱም ኢትዮጵያን ይዘናልና። ስለትላንት መዘርዘር አያስፈልግም። ከምን ችለው በላይ ሞክረናል። ዛሬም ሌላ ቀን ነው። ሌላ ስራ አለብንና ወገባችንን አስረናል። አሁን ግን ምንም የሀገራችን ፖለቲካ ላይ ብናተኩርም ዘርፈ ብዙ አገልግሎቶችን እየጨመርን እንገኛለን። ማህበራዊ ጉዳዮችን፣ የስነ ጽሁፍ ዝግጅቶችን፣ ድራማዎችንም ጨምረን ሀገራችንን በፖለቲካውም በማህበራዊ ህይወቱም በኢኮኖሚውም በሰፊው ለመዳሰስ ደፋ ቀና እያልን እንገኛለን። በአጠቃላይ የህዝባችንን የኑሮ ሁኔታ በኢሳት ይመለከቱታል። ሀገራችን ፈተና ቢበዛባትም ቃል ኪዳን አለንና መቼም ተስፋ አንቆርጥባትም፣ መቼም አንተዋትም። እናንተም ጽኑ፣ እኛም እንጸናለን። ኢትዮጵያ በክብር ለዘላለም ትኑር። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።